እንደ ሀገር የጤናውን ዘርፍ ከማሳደግ አንጻር ከመንግስት ባለፈ የግሉ ዘርፍ ሚና ከፍተኛ ሊሆን እንደሚገባ ይገለጻል። በዚህ ሁነት የራሳቸውን አበርክቶ ከሚያድርጉት ውስጥ 10 አመታትን በዘርፉ በተለያዩ ተግባራት ሲንቀሳቀስ የቆየው ሊያና ኤልዝኬር የሲዳማ ክልልና የዋሳ ከተማ ከፍተኛ የስራ ኃላፊዎች በተገኙበት 10ኛ አመት የምስረታ በዓሉን አክብሯል። ተቋሙ እንደ ሀገር ለጤናው ዘርፍ ትልቅ አበርክቶ እያደረገ ይገኛል ያሉት የዋሳ ከተማ ከንቲባ ጸጌ ቱኬ ይህ ተግባር ለህብረተሰቡም ብሎም ለከተማው ወሳኝ በመሆኑ የመደገፍ ደግሞ የከተማ አስተዳደሩ ተቀዳሚ ስራ ነው ብለዋል። በመንግስት ከሚሰሩ በመንግስት ከሚመጡ ወይም ከምናገኛቸው ከጤና አገልግሎት በተጨማሪ እንዲህ በግዙፍ ውጤታማ በሆኑ ባህርያዊ በሆኑ በምናገኛቸው የጤና ተቋማት አገልግሎት እጅግ ጠቃሚ ናቸው። እጅግ ለከተማችንም አስፈላጊ ናቸው። ስለዚህ እንደዚህ አይነቶቹ መደገፍ ማገዝ የከተማ አስተዳደሩ ቀዳሚ አጀንዳው ነው። ከተማችን በጤናው ቱሪዝም ተመራጭ እንድትሆን፣ ከተማችን በጤናው ዘርፍ እጅግ ተመራጭ እንድትሆን ይህንን ስራችን አጠናክረው ይቀጥላሉ ብዬ አስባለሁ። ሊያና ኤልዝኬር በጤናው ዘርፍ የመንግስትን ስራ በማገዝ ረገድ የራሱን አስተዋጽኦ ሲያደርግ መቆየቱን ያነሱት የሲዳማ ክልል ጤና ቢሮ ኃላፊ ዶክተር ሰላማዊት መንገሻ አሁንም በዘርፉ የሚታዩ ክፍተቶችን በመሸፈን ረገድ የላቀ አስተዋጽኦ እንደሚያበረክት እምነታቸው እንደሆነ ተናግረዋል። በሀገራዊ ክፍተት በሆኑባቸው በመንግስት በኩል ወይም ደግሞ በፐብሊክ ፕራይቬት ፓርትነርሺፕ በግልና በመንግስታዊ ተቋማት በሚደረገው ግንኙነት ክፍተት ያለባቸውን አገልግሎት ስፔሻሊቲ አገልግሎቶችን ለማቅረብ ባላቸው ራዕይ እና ፍላጎት ብዙ ነገር ኮንትሪቢዩት ያደርጋሉ፣ ያቀርባሉ፣ ምላሽም ይሰጣሉ ብዬ አምናለሁ። እንደ ሲዳማ ክልል ርዕሰ መስተዳደር አማካሪና ተወካይ አቶ ተሰማ ዲማ ገለጻ በቀጣይ በጤናው ዘርፍ ተቋሙ ለሚሰራቸው ተግባራት የክልሉ መንግስት ድጋፉን አጠናክሮ እንደሚቀጥል ተናግረዋል። ለህዝባችን የተሻለ የጤና አገልግሎት እያቀረበ ያለ ድርጅት ነው። የጤና አገልግሎታችሁን አሁን በጀመራችሁ ተግባብ አጠናክራችሁ ቀጥሉ። የክልሉ መንግስትም መስተዳደር ምክር ቤቱም የጤናውን ዘርፍ በማዘመን በማሳለጥ ለምትሰሩ ስራ ከጎናችሁ አብረን እንሰራለን። እንደ ተቋሙ ባለቤትና ስራ አስኪያጅ ዶክተር ግርማ አባቢ ገለጻ ሊያና ኤልዝኬር በተለያዩ ተመጋጋቢ የጤና ተግባራት ላይ የራሱን አበርክቶ እያከናወነ እንደሚገኝ ተናግረዋል። ዛሬ ላይ ሊያና በሕክምና አገልግሎት፣ በምርት አቅርቦትና ስርጭት፣ በትምህርትና ስልጠና ዘርፍ የተሰማሩ 8 ቅርንጫፍ መስሪያ ቤቶች ያሉ ሲሆን 4 እህት ኩባንያዎች ጋር በተለያዩ ስፔሻል ዘርፎች በመቀናጀት በጤና ሴክተር ላይ ጉልህ አስተዋጽኦ በማበርከት ላይ የሚገኝ ተቋም ነው። ከ800 በላይ ለሚሆኑ ዜጎች የስራ እድል መፍጠር ከመቻሉም በላይ በክልል ብቻ ሳይሆን በሀገር አቀፍ ደረጃ በሴክተሩ ላይ ከፍተኛ ሚና ሲያደርግ ቆይቷል። እንደ ዶክተር ግርማ ገለጻ በጤናው ዘርፍ ተቋሙ የተለያዩ ሽልማቶችን ማግኘት መቻሉን ገልጸው በጤናው ዘርፍ ህብረተሰቡ ማግኘት ያልቻላቸውን አገልግሎቶች ከመስጠታቸው ባሻገር በቀጣይ በርካታ ተግባራትን ለማከናወን መዘጋጀታቸውን አንስተዋል። የዜጎችን የህክምና ፍላጎት ታሳቢ ያደረገ የህክምና ተቋም ሀዋሳ ላይ ለማቋቋም ፕሮፖዛል እየተሰራ በመሆኑ ለዚህ ፕሮጀክት መሳካት የክልላችን እንዲሁም የከተማ አስተዳደራችን አስፈላጊውን እገዛ ሁሉ እንደሚያደርግልን ሙሉ እምነታችን ነው። በመርሃ ግብሩም በተቋሙ የ10 ዓመታት ጉዞ ከፍተኛ ሚና ለነበራቸው የተቋሙ ሰራተኞችና የተለያዩ የመንግስትና የግል ተቋማት እውቅና ተሰጥቷል።